ሰላም ጤና ስትልን ውድ የህይወት ቴሌቪዥን ተመልካቾቻችን የተከታተላችሁ ያላችሁ የህይወት ቴሌቪዥን ነው የሰዓቱ መረጃዎቻችን ዘንላችሁ ቀርበናል በቅድሚ የማርስ ተዜናዎች የቀድሞ ኢትዮጵያ እንግሊያን አቤተ ክርስቲያና ትብረት ጸሐፊ የነበሩት ቄሳለሙ ሼጣ ማረፋቸው ተሰማ እስራኤል የጋዜ አየር ጥቃቶች ተጠናክሮ ይቀጥላሉ አለች ኦሎምፒክን የምታስተናግደው ፓሪስ የተዋን ወረርሽኝ ስጋት ፈጥሮባታል ከመሪዞች ጋር ከእናንተ ጋር የምቆየውን የማኔ ሌብሱን እኛ ብራችን ቆዩም የቀድሞ የኢትዮጵያ እንግሊያን ቤተክርስቲያናት ተብለ ጻፍ የነበሩት ቄስ አለሙሽ ማረፋቸው ተሰማ ባለደባችን ጽጌ ሬዳ አለሙ ተጨማሪ ዜና እረፍት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከመጋቢት 1999 ዓ ም እስከ 2008 ዓ ም በዋናነት ጸሐፊነት የመሩት ቄስ አለሙ ሼጣ ወደሚወዱትና ወዳገለገሉት አምላካቸው እቅፍ ተሰብስበዋል ህብረቱን በታማኝነትና በጥበብ በመምራት በብዙዎች ዘንድ ተወዳጅነት የነበራቸው ወንድማችንና አባታችን ባደረባቸው ህመም በሕክምና ሲረዱ ቆይተው ከዚህ ዓለም ድካም በማረፍ ሞቶ ወደ ተቤዣቸው ጌታ ክብር ገብተዋል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በወንድማችን በስራ ባልደረባችንና በአባታችን ረፍት የተሰማንን ጥልቅ ሀዘን እየገለጸ ለቤተሰቦቻቸውና ለወዳጆቻቸው ለመላው ወንጌላውያን አማኞች መጽናናትን ይመኛል በደቡብ ሸዋ ቀጠና ውሳና ከተማ ራዳ ቃለዮት ቤተክርስቲያን የወጣቱ ስልጠና ተካሂደ ከመስከረም 17 እስከ 19 ቀን 2016 ዓ ም ሲሰጥ የነበረው ስልጠና በቁጥር ስልሳ ገደማ ለሆኑ የአጥቢ ወጣቶችን የወጣት መሪዎች እንዲሁም የቤተ ክርስቲያኒቱ መጋቢያን ወንጌላውያን ና መሪዎች እንዲሁም የወጣቶቹ ና ወላጆች በከፊል የተገኙበት ስልጠና ነበሩ ስልጠናውን የሰጠው በወጣት ደቀ መዝሙር አድራጊነት ስልጠና ላይ እያገለግለ የሚገኘው የአገር አቀፍ ወጣቶች አገልግሎት የቀድሞ አስተባባሪ መጋቢ በሰላሙ ባካሉ ነው በስልጠናው የተካተቱ ርዕሰ ጉዳዮች የወጣቶችን አገልግሎት መሰረታዊ ጉዳዮች ና ወቅታዊ ተግዳሮቶች እንዲሁም መፍትዎቻቸው ምን እንደሆኑ የሚጠቁም መጽሐፍ ቅዱሳዊ አገልግሎት ፍልስፍናዎች መሆናቸውን መጋቢ ለዝግጅት ክፍላችን ገልጿዋል በተለይም ቤተ ክርስቲያን ወጣት መሪዎችና ወላጆች ትውልድን ለመታደግ ተያይዞ መስራት እንዳለባቸው የጠቆመ መጋቢው ከዚህ በኋላ ወጣቶችን ለማገልገል ባለንበት ቆይተን መጠበቅ ሲሆን ወጣቶች ወዳሉበት መሄድ ይፈልጋል በዚህ መልኩ ወጣቶችን በወንጌል መድረስ ና ደቀ መዝሙር በማድረግ ወጣቶች በቤተ ክርስቲያን ውስጥ መገኘት እንዲችሉ የሚያስቧቸው መራግብሮች ማዘጋጀት ተገቢ መሆኑን ተናግረዋል የኢትዮጵያ ቃላዊስ የሙዚቃ ና አምልኮ ክፍል ከመስከረም 25-27 የቆየ የሶስት ቀን ስልጠና ሰጠ ባለርባችን አልፋ ጸጋይ ተጨማሪ አላት ስልጠናው በሆሳና ሄጦ ዎት ቤተ ክርስቲያን ለሚገኙ የመዘምራ ንብረትና ሙዚቀኞች መሰጠቱን የኢትዮጵያ ቃለ ህይወት የሙዚቃ አምልኮ ክፍል አስተባበሪ የሆነው ወንድም ረታ ጳውሎስ በተለይ ለህይወት ቲቪ ተናግሯል እንደ ሙዚቃ ባለሙያው እንደ ወንድም ረታ ገለጻ ይህንን ቴክኒክ ተኮር ስልጠና የተካፈሉ አገልጋዮች ብዛት 350 ሲሆን ከይዘት አንጻር ደግሞ ከሙዚቃና ድምፅ አንጻር ቴክኒካል ጉዳዮች የዜማ ጥበብ አለባውያን የዘማሪውን መንፈሳዊ ህይወት የሚዳስሱና ሌሎ ውስጥ ጉዳዮችን መካተታቸውን በመጨረሻም ለሰልጣኞቹ የተሰጠ መለያ ፈተና መሰጠቱን ታውቋል የኢትዮጵያ ቃለ ህይወት የሙዚቃና አምልኮ ክፍል መሰል ስልጠናዎችን አጠናክሮ እንደሚቀጥልና አስፈልጎቱ ካለ ጥያቄዎች ሲቀርቡለት አስቸኳይ ምላሽ እንደሚሰጥ የሙዚቃ ባለሙያና የክፍሉ አስተባባሪ የሆነ ወንድም ረታ ጳውሎስ ተናግሯል የኢትዮጵያ አዲስ ኪዳን ቤተ ቤተክርስቲያን 35ኛ ጠቅላላ ጉባኤ ከመስከረም 23 እስከ 4 ቀን 2016 ዓም ተካሂዷል ባልደረባችን ለምለም ተክሉ ተጨማሪ አላት በጉባኤው ላይ ጥሪ የተደረገላቸው እንግዶችና የቤተ ክርስቲያኒቱ የአጥቢያ መሪዎች የተካፈሉ ሲሆን በመክፈቻው ላይ በዘማሪ ገዛይ ሙሴ የዘማሪ አገልግሎት ከቀረበ በኋላ በፓስተር ዶክተር እንዳለ ገብረ መስቀል እግዚአብሔር ቃል ተሰብኳል በመቀጠልም የቤተ ክርስቲያኒቱ ፕሬዝደንት ፓስተር በለጠው ከበደ ለ35 ኛ ጠቅላላ ጉባኤ እንኳን አደረሰን በማለት የእንኳን ደህና መጣችሁ መልእክታቸውን ካስተላለፉ በኋላ የቤተ ክርስቲያኒቱ የቦርድ ሰብሳቢ የሆኑት ዶክተር ብዙየው አበበ በቀጣይ በየዞኑ በሚገኙ አጥቢያዎች አመታዊ ጉባኤ እንደሚከናወን ገልጸዋል ሰብሳቢው አያይዘው ቤተ ክርስቲያኒቱ በወንጌል ተልእኮ ና በውለንተናዊ አገልግሎት ፍሬያማ እንድትሆን በጸሎትነት ብለዋል በጉባኤው መክፈቻ ቀን የእግዚአብሔርን መንግስት ከማስፋት አንጻር አስተማሪና ራያነት ያለው ተግባር ላከናወኑ የአጥቢያ አብያተ ክርስቲያናት እውቅናና የምስክር ወረቀት ተሰጥቷል በማግስቱ የቤተ ክርስቲያኒቱ አመታዊ ሪፖርት የቀረበበትና ወደፊት ለሚሰሩ ስራዎች አቅጣጫ የተቀመጠበት ጉባኤ ተካሂዷል መረጃው የኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን ነው ከውጭ ወዳገኘናቸው መረጃዎች ስናልፍ እስራኤሌ ጋዛ አየር ጥቃቶች ተጠናክሮ ይቀጥላለዋለች ለዝርዝሩ ዳዊት ጫራ እስራኤል በጋዛ ሰርጥ እየፈጸመቻቸው ያሉ የአየር ጥቃቶችን ተከትሎ በጋዛ ሰርጥ የተገደሉ ፍልስጥሚያን ቁጥር 77 ማለፉ ተነገረ በተጨማሪም 4100 መቁሰላቸውን የእስራኤል ጤና ሚኒስተር ዘግቧል እስራኤል በጋዛ ሰርጥ ሙሉ ከበባ እንዲፈጸም ትእዛዝ መስጠቷን ተከትሎ የአለም ጤና ድርጅት ለሰብዊ እርዳታ አቅርቦት መተላለፊያ እንዲኖር ጥሪ አቅርቧል እስራኤል በጋዛ የኤሌክትሪክ ምግብ ነዳጅ እና የውሃ አቅርቦት እንዲቋረጥም ማድረጓን ተከትሎ ነው የአለም ጤና ድርጅት እና ዩኒሴፍ የሰብዊ ወረዳታ እንዲገባ እየጠየቁ ያሉት የተባበሩት መንግስታት የሰብዊ መብቶች ኃላፊ ቮልከር ቱርክ ን ጥቃ ታውግዘው የእስራኤል ከበባ በአለም አቀፍ ህግ መሰረት ህገ ወጥ ነው ብለዋል በአፍጋኒስታን ርደ መሬት ከ1 00 በላይ ሰዎች መሞታቸውን የተገለጸው ቅዳሜ ዕለት በተከሰተው ና በአፍጋኒስታን የሚገኙ መንደሮችን ወደ ፍርስራሽነት በቀየረው ከባድ ርደ መሬት ከ1 00 በላይ ሰዎች ሞተዋል የነፍሳድን ሰራተኞች አሁን ከፍርስራሽ ውስጥ ሰዎችን ለማውጣት እየጣሩ ነው በ693 ማግኒቱድ የተለካው ርደ መሬት በሄራት ግዛት በጭቃ የተሰሩ ቤቶች በብዛት በሚገኙባቸው መንደሮች ላይ የከፋ ጉዳት አድርሰዋል አደጋው ከተከሰተ አራተኛ ቀን ሆን የመንደሮቹ ነዋሪዎች አሁንም የደረሱበት ያልታወቀ ከ500 በላይ ሰዎችን ከፍርስራሽ ውስጥ ለመፈለግ አካፋና ባዶጃቸውን የተጠቀሙ መሆኑ የተባበሩት መንግስታት ገልጸዋል መንገዶች በመዘጋታቸውና የግንኙነት መስመሮች በመቋረጣቸው እርዳታ ባፋጥ አይደርስላቸውም አልቻለም በትንሹም ቢሆኑ እርዳታ መጓጓዝ ጀመረው ባለፉት ጥቂት ቀናት ውስጥ ነው በዚህም የሟቾች ቁጥር ሊጨምር ይችላል የሚሉ ስጋቶች አሉ ረደ መሬቱ ከኢራት ከተማ 40 ኪሎ ሜትር የምትርቀውን ዚን ዳጃን በምትባል የገጠር ወረዳ ክፉኝ የመታ ሲሆን እንደ መንግስታት የእርዳታ ማስተባበሪያ ጽፈት ቤት ኦቻ ከሆነም ሁሉም ቤቶች ሙሉ በሙሉ ወድመዋል ዘገባው የቢቢሲ ነው ኦሎምፒክን የምታስተናግደው ፓሪስ ሴቷን ወረርሽኝ ስጋት ፈጥሮባታል ባልደረባችን ጸጋ የወለጊርጊዝ ተጨማሪ አለሁ። ኦሎምፒክን የምታስተናግደው ፓሪስ የተዋን ወረርሽኝ ስጋፍ ፈጥሮባታል ፓሪስን ጨምሮ በተለያዩ የፈረንሳይ ክፍሎች በተከሰተው የተዋን ወረርሽኝ አገሪቱ በቀጣይ የአውሮፓውያኑ ዓመት በምታስተናግደው የኦሎምፒክ ጨዋታ ላይ የጤናና የደህንነት ጥያቄ ያስከትለዋል ባለፉት ሳምንት በአገሪቱ የተዋን ቁጥር መጨመሩ ብዙዎች ተመልክተዋል በማርሴ ዋና ሆስፒታል አንትሮፖሎጂስት የሆኑት ዥን ሚሼል በርገን በሙቃታ ማውራት የተዋኖች ቁጥር በጣም ልጭ ሲጨምር እናያለን ብለዋል ዋናው ምክንያት ደግሞ ሰዎች በአምሌና በናሴ ወራት ከሚያደርጉት ጉዞ በኋላ ተዋኖቹ በሻንጣ ይዘው ስለሚመለሱ ነው ብለዋል አክለውም በዚህ ዓመት የታየው የተባዮች ወረርሽን መጨመር ካለፈው የበለጠ ይሆናል ሲሉም አመልክተዋል የፓሪስ ቤት አከራዮች ቤታቸው በተዋን እንዳይወረር ስጋት ውስጥ እየወደቁ ነው በቅርቡ ትዋኖች በአገሪቱ ሲኒማ ቤቶች ተስፋፍተል የተባለው ሪፖርት አለመረጋገጡ ታውቋል ባቡርም ላይ በትዋኖች ተነከሰን የሚሉ ስሞታዎች በስተዋል የፓሪስ ማዘጋጃ ቤት እና የፕሬዚዳንት አማኑኤል ማክሮን አስተዳደር የተዋን ወረርሽኙ ለመቆጣጠር የሚያስችል እርምጃ እንዲወሰዱ ጥያቄ የቀረበላቸው ነው የሚወሰደው እርምጃ ከወራት በኋላ የሚካሄደው የ2024 የፓሪስ ኦሎምፒክ በፊት ጉዳዩ ምን ያህል በትኩረት እንደሚመለከቱት እና የፓሪስ ገጽታ እንዴት እንደሚጠብቁ የሚታይበት አጋጣሚ ነውም ተብሏል የተባዮቹ ወረርሽኝ በተመለከተ አስፈሪ ታሪኮች በበይነ መረብ ላይ በፍጥነት እንደሚሰራጩ ጉዳዩ ወደ ብሔራዊ አስቸኳይ ጊዜ አደጋነት እየቀየሩት ነው ከአለማችን በግዝፈት ወደ ያልተገኘለት ዱባ የብዙዎችን ትኩረት ስበዋል ከአለማችን በግዝፈት ወደር ያልተገኘለት ዱባ የብዙዎችን ትኩረት ስበዋል ከፍተኛ ከሆነ የፀሐይ ብርሃን ከለምለም መሬት ከዘረመል ከፍተኛ ከሆኑ አቅርቦ ቦታ ሊያም ተያዥ ከሆኑ ጉዳዮች የተነሳ ከተለመደው አንጻር በመጠናቸው ከፍተኛ የሆኑ አትክልቶችን ከጊዜ ወደ ጊዜ ማስተዋል የተለመደ እየሆነ መጥተዋል ተዳያየ ከወደ አሜሪካ የተሰማው ይህ ግዙፍ ዱባም ከእነዚህ ትንክርቶች አንዱ ነው በዩኒስቴቷ የግብርና መምር ትራቪስ የተተከለው ይህ ዱባ 20749 ፓንድ የመዝን ሲሆን ይህም ማለት አንድ ነጥብ ሁለት ቶን ማለት ነው ምናልባት አቶ ትራቪስ ከዱባ ውጪ ምግብ ለምን ቢሉና በየቀኑ 3ስት ኪሎ ዱባ ለመመገብ ቢወስኑ ይህ ዱባ ብቻ ለአንድ ዓመት ወይም ለ13 ወራት ሊመግባቸው ይችላል መረጃውን ከwቢኤኤልቲቪ ያገኘ ነው ተመልካቾቻችን ለዛሬ ያዝናቸው መርጃዎች እነዚህ መስሉ ነበር ከመርጃው ጋር ከእናንተ ጋር የቆየት ነው ከ ሊብሱ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክኖኖች ካሉ ከታች ባለው አድራሻ አጭር የጽሁፍ መልክ ብትልኩልን አሊያም ብትደውሉልን የሚደርሰን ይሆናል ከቀዲዮ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ